አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ እህት ወንድሞቼ ሰላም ናችሁ? ብዝት ይበልኝ። ዛሬ ደግሞ ጣፋጭና ቀላል የሆነ የፒዛ አሰራር ይዤላችሁ መጥቻለሁ። እንግዲህ እንደምታዩት ለፒዛችን የሚያስፈልገንን እቃዎች እዚህ አምጥቼላችኋለሁ። በጣም ቀላል ነው፣ ብዙም የሚያስፈልገን ነገር የለም። እንደምታዩት እዚህ ጋር ዘይት አቅርቤያለሁ፣ ዱቄት አቅርቤያለሁ፣ ካሜራ ወይም እርሾ አቅርቤያለሁ፣ ዘባዴ አቅርቤያለሁ፣ ወተት አቅርቤያለሁ፣ ዘባዴ ወይም እርጎ ማለት ነው። እንግዲህ እንደምታዩት ሀሊብ ወይም ወተት እዚህ ኩባያ ላይ አድርጌያለሁኝ። አንድ ዘባዴ አዘጋጅቻለሁ ማለት ነው። እዚህ ጋር ብርጭቆ ላይ የምታዩት ካሜራ ነው። እሱ ትንሽዬ ሱካርና አንድ ማንካ ካሜራ ለብ ያለ ወተት ጨምሬ አማስለውና ትንሽ ይጠብቀዋለሁ ከደን አድርጌ። ለምን ካሜራው መስራትና ለመስራቱ ያስታውቀናል ማለት ነው። ከሚሰራ ከሆነ ወደ ላይ ኩፍ ብሎ እናገኘዋለን ማለት ነው። ትንሽ እንጠብቀዋለን ካሜራው ትንሽ እስከሚኩፍ እስከሚል ወይም ወደ ላይ እስከሚመጣ ድረስ። እዚህ ጋር የምናደርገው ነገር አለ፣ አብራችሁ የተከታተሉ ማለት ነው። እንደምታዩት ትንሽዬ ሱካርና ጨመርኩኝ ማለት ነው። አንድ ማንኪያ ካሜራ ጨምሬ አቀላቅሌ እተወዋለሁ ማለት ነው። አማስዬ ከድኔ ማለት ነው። ከዛ ለፒዛዬ የሚያስፈልጉ ነገሮች እዚህ ጋር እንዳቀረብኩላችሁ ዘይት አንድ ኩባያ፣ ሀሊብ እና አንድ ዘባዴ ወይም እርጎ ያስፈልገኛል ማለት ነው። ከዛ በመቀጠል ደግሞ ከነዚህ ከሶስቱ ውጭ ከዘይትና ማነው ስኳር አንጨምን አንጠቀምም። ከዘይት ከሀሊብና ከዘባዴ ውጭ ደግሞ የምንጨምራቸው ቅመሞች አሉ። ተከታተሉኝ ማለት ነው የምወዳችሁ። አሁን ቀጥታ ዱቄታችንን ማነው ዘይታችንን እንጨምራለን ማለት ነው። በዚህ በሰማያዊ ኩባያዋ ወይም በአንድ ሁለተኛዋ ማለት ነው፣ አንድ ሁለተኛ ሚሊ ሊትር ነው የምትይዘው። በእሷ እናንተ የፈለጋችሁትን መጠቀም ትችላላችሁ። ዘይቴን ጨመርኩኝ። አሁን ደግሞ ወተት እጨምራለሁ ማለት ነው። ወተቴን ከጨመርኩ በኋላ ይሄው ዱቄት እጨምራለሁ ማለት ነው። ወተት ጨምራለሁ፣ ዘይት ጨምራለሁ፣ ከዛ ሶስት ኩባያ ወተት እጨምራለሁ ማለት ነው። አሁን ሁለት ጨመርኩኝ፣ ከዛ ሶስት ኩባያ ዱቄት እጨምራለሁ ማለት ነው። ከላይ የምጨምራቸውን ቅመሞች አሉኝ። ተከታተሉኝ እስከ መጨረሻ አዩት። በቀላል መንገድ ኢትዮጵያ የምንሰራው ምግብ ነው፣ ቅልል ያለ ነው። እስከ መጨረሻው እንድታዩኝ በትህትና ጠይቃለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሸር እንዲሁም ሰብስክራይብ አድርጉ የምወዳችሁ። አሁን ዱቄቴን ጨምሬያለሁ እንደምታዩት። ይሄ ደግሞ በዚህ በዛተር ይባላል ወይም በኢትዮጵያ ጦስኝ የምንለው ነው። በጣም ጥሩ መዓዛ ሽታ አለው። ይሄ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት ፈጭተን ማድረቅ እንችላለን። ተፈጭቶ እየደረቀ ሽንኩርት ነው ቤታችንም ማዘጋጀት የምንችለው። ሽንኩርት ነጭ ሽንኩርት በጣም ጥሩ ነው ለተለያዩ ቅመሞች፣ ላልጫም፣ ለቀይ ወጥም፣ ለተለያዩ ነገሮች ስለሚጠቅመን ቤታችን ብናዘጋጀው የተመረጠ ነው ማለት ነው። አሁን እርጎዬን ጨመርኩ ማለት ነው። እንግዲህ እዚህ የጨመርኩት እንደምታዩት ዘይት፣ ትንሽዬ ነጭ ሽንኩርት የተፈጨና ጦስኝ፣ እንዲሁም ደግሞ ወተት እና ዘባዴ ወይም እርጎ ብቻ ነው የጨመርኩት። እነዚህም ብቻ ነው የሚያስፈልገው ማለት ነው። ውሃ ወይም ስኳር ምናምን አንጨምርም። እኔ የምሰራው በጨው ነው። እዚህ ጋር ፒዛ የሰራ ነው በጨው ነው ማለት ነው። ይሄው ጨው ጨመርኩት ነው እንደምታዩኝ። በደንብ ተከታተሉ ማለት ነው። እንግዲህ እንደምታዩት ይሄ ነጭ ሽንኩርትና ይሄ ደግሞ ጦስኝ ወይም ዛተር ይባላል ማለት ነው። የፒዛውን መዓዛ በጣም ያጣፍጠዋል። ይሄ እንደምታዩት ቅድም የበጠበጥ ነው ካሜራ ኮፍ ብሎ አገኘ ነው ማለት ነው። እንጨምራለን ካሜራችንም ማለት ነው። እንግዲህ እንደምታዩት እዚህ ጋር የተጠቀምነው በአጠቃላይ ሶስት ይሁን አራት ነገሮች ናቸው። እነሱም ሀሊብ፣ ዘይት እና ዘባዴ ወይም እርጎ ማለት ነው። እንደዛ አድርገን እናወከዋለን ማለት ነው። ከዛ ቅመሞቹ ደግሞ ጦስኝ ወይም ዛተር እና ነጭ ሽንኩርት የተፈጨ እንደምታዩት አብክቸው ጨረስኩኝ። ውሃ ምናምን አልጨመርኩም እንደምታዩት ማለት ነው። ዘይት፣ ወተትና
እንደምታዩት ምንድነው ሌላ ደግሞ እየጨመርኩት ዘባዴ ማለት ነው። እኔም ጠፋብኝ፣ ዘባዴ ብቻ ነው የጨመርኩት ማለት ነው። ሌላ ምንም ነገር አልጨመርኩም። አሁን አብቅቼ ጨርሻለሁ። ለ25 ደቂቃ ወይም ለ30 ደቂቃ ኩፍ እንዲል ወይም እንትን እንዲል ወደ ላይ ሲመጣ እንትን እንላለን ማለት ነው፣ እንጠብቀዋለን ማለት ነው። ይሄው ጠበቅ ነው እንግዲህ። አሁን ሊጡ ኩፍ ብሎ ነው የመጣሁት ማለት ነው። ይሄው እንደምታዩ በላስቲክ ጠቅልሌ ቆይቼ አሁን ኩፍ ብሏል ማለት ነው። እንደምታዩኝ እዚህ ጋር ከፒዛው ላይ የምናደርጋቸው ነገሮች ናቸው። እዚህ ጋር የተቀቀለ የዶሮ ስጋ ከዛ ትከትፉታላችሁ ማለት ነው። እዚህ ጋር ደግሞ ፍልፍል የሚባለው ይሄ ቃሪያው በኢትዮጵያ ቃሪያው ማለት ነው። ከዚህ ደግሞ ፍልፍል አህዳር ማለት ነው። ፍልፍል አህዳር ይባላል። እሱን ትቆራርጡታላችሁ ከቲማቲም ጋር ማለት ነው። ይሄ ደግሞ ወተትና ጅብና ማንዞራላ ከወተቱ ጋር ትንሽዬ ሞቅ ታረጉታላችሁ እንዲቀልጥ ማለት ነው። እንዳትሳፍሩት እንዳታቆዩት። ይሄ ወተት ነው ያለው። ከዛ ጅብን ማንዞራላ ይህም ደግሞ እንዲቀልጥ ከላይ መጨረሻ ላይ እንድንጨምረው ማለት ነው። በጣም ነው የሚጣፍጠው። በጣም ያሳምረዋል ማለት ነው። ከላይ ነው የምንጨምረው። እንደምታዩ ውስጥ እሳት ላይ ትንሽ ደቂቃ ነው የሚቆየው ማለት ነው። ብዙም አይቆይም። እዚህ ጋር እንደምታዩት ደግሞ ይሄ ስጋ ደግሞ እየተቀቀለ ዝም ብላችሁ በውሃ ቀቅላችሁ መክተፍ ትችላላችሁ ማለት ነው። የተቀቀለ ስጋ ነው። ትንሽ እርድ ጣል አድርጋችሁበት ዝም ብላችሁ ትቀቅቡታላችሁ። ከዛ ትከትፉታላችሁ። እዚህ ጋር መጥበሻ ላይ በደንብ ትትረታላችሁ። ይሄ ደግሞ ከቻፕ ነው። ከዛ ቀጥሎ አሁን የምናደርገው ደግሞ ቢቢኪው ይባላል። ቢቢኪው በጣም ምርጥ ምርጥና ጣፋጭ የሆነ የፒዛ ላይ ስትጨምሩት በጣም መዓዛ አለው። ከዛም አሁንም ዛተር እንጨምራለን ወይም ጦስኝ እንጨምርበታለን ማለት ነው። አሁን እዚህ ጋር ምን ጨመርን ማለት ነው? ጦስኝ፣ ትንሽዬ ጨውና እንደምታዩት ከቻፕና ቢቢኪው ጨምረናል ማለት ነው። ይሄው እንደዚህ ያወጣሁት ይሄው ከለሩ ይሄን ይመስላል ማለት ነው። ይሄ የዶሮ ስጋ የተቀቀለው የዶሮ ስጋ ነው። በጣም ከለሩ ቆንጆ ነው። ያኛው ደግሞ እንደምታዩት ቲማቲምና የእንትን ፍልፍል አስወጥ አህዳሩ ይቅርታ ፍልፍል ማለት ነው። ቃሪያው የማቃጠለው ይሄ የተላለቁ ቃሪያ ማለት ነው። በነገራችን ላይ ከዛ እንደዛ አድርገን ኩፍ ብሎልናል። አሁን እንዳምጣለን ማለት ነው። እንደምታዩት ይሄው ዳመጥኩት። እንደዚህ ይሆናል ማለት ነው። ሳሳ ቢል የተመረጠ ነው ማለት ነው። በጣም እንትን እንዳይልብን ክብድ እንዳይል ሳሳ አድርገን ብንዳምጠው በጣም ቆንጆ ነው። እንደዛ አድርገን ደግሞ በጣም ዝርጋ ዝርጋ እናደርገዋለን መጥበሻችን ላይ ማለት ነው፣ ፓትራችን ላይ ማለት ነው። እንደዛ አድርገን ቅጣ ድፈረን ነው የምንከተው። ስቶቫችን ውስጥ ከታች እናስገባዋለን ማለት ነው። ከቻፕ እንለቀልቃለን። ዙሪያውን ሙሉ በሙሉ በከቻፕ እንቀባዋለን ማለት ነው። ከዛ ከላዩ ላይ ደግሞ ያንን ያዘጋጀነውን የዶሮ ስጋ አምጥተን ከላይ እናደርጋለን። ደግሞ በመጨረሻ ላይ ጅብን ማንዞራላ ከወተት ጋር ያቀላቅለን እንዲቀልጥ ያደረግነውን ጅብን ማንዞራላ እንጨምራለን ማለት ነው። ወይኔ ውዶች እንደምትወዱት ተስፋ አደርጋለሁኝ። ይሄው እንደምታዩኝ ይሄው ከቻፑን ካዳረስኩኝ በኋላ ያንን ያዘጋጀሁትን የዶሮ ስጋ አምጥቼ ከላው ላይ ጨምርበታለሁ ማለት ነው። በጣም ቆንጆና ጣፋጭ ነው። በጣም በጣም ነው የምትወዱት ማለት ነው። ሰርታችሁ ሞክሩት። እንደምታዩት ይሄው እያዘጋጀሁ ነው ማለት ነው። እስከ መጨረሻው ተከታተሉኝ። አሁን ሁሉንም እንደዚህ አድርጌ በዚህ መልኩ ሰራለሁ ማለት ነው። በመጨረሻ ይኸው እንደምታዩት ከወተት ጋር የቀለጠውን ጅብን ማንዞረላ እንደዚህ አድርጌ ከላዩ ላይ አደርጋለሁ ማለት ነው። ይሄ ጅብን ማንዞረላ በነገራችን ላይ እሳት አይፈልግም። በጣም ብዙ እሳቱን ቀዝቀዝ አድርጋችሁ ከወተቱ ጋር እንዲቀልጥ ብቻ ነው ማለት ነው። ይኸው እንደምታዩት ከላይ በዚህ መልኩ አደረግኩት ማለት ነው። በጣም ቆንጆ ነው። አንዳንዶች ዝም ብለው ከላይ ያደርጉታል፣ ግን እንደዚህ ነው የምወደው ማለት ነው። ይሄ አሁን የምታዩት ላስገባው ነው። አሁን ወጣ ማለት ነው። እንግዲህ ይሄው እንደምታዩት ይሄ ነው በስሎ ወጣ ማለት ነው። ይሄው እንደምታዩት እንግዲህ እንደዚህ ሆኖ ወጥቷል። እንደምትወዱት በጣም ተስፋ አደርጋለሁ የኔ ውዶች። እንግዲህ በዚህ መልኩ ወጥቷል ማለት ነው። ተመልከቱት፣ በጣም ቆንጆ ነው። እንደወደዳችሁ ተስፋ አደርጋለሁ። ሰላም ሁኑልኝ በያላችሁበት።